باگر آمریکا یه میگنیو یه سیول منگرد نه برکاتو چن آفزوی اسکرراو یه گنت هایوی منگرد لبزو چگرم تن فترال منی اکلو چاچوس تاو قاچون روال مانم بمدرلا ینو را لبرو یه مایگم بتاچو دنک سفراوچ مدراچن بمای تامنو بالتا یوتا فترو چن نه سوس راش سفراوچ تمولاشنات آن دان دیه مدر دنک بوتاوچ اون مدرلا لبرو لماس تبون کانس دفروم انیم اسکزاری مرتی تبالو تن سفراوچ ساسکانی چوکو یه چالو በዛሬው ቪዲዮም አፍዘው የሚያስቀሯችሁን የምድር አስገራሚ ስፍራዎች ላስቃኛችሁ በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ ሰብስክራይብ በማድረግ የዜና አዲስ በተሰሙን ትችላላችሁ ቪዲዮውን ቀለል አድርጋችሁ ላይክ በማድረግ ጀምሩት ስድስተኛ ሮድ ቱ ሄል ይህ የምትመለከቱት መንገድ እውነት ባይመስልም ብዙዎችም ለማመን ቢቸገሩም የሲኦል መንገድ እየተባለ የሚጠራው አስፓልት በሀገር አሜሪካ ካቨርነስ ብሔራዊ ፓርክ ውስጥ መገኘቱ ነው። ብሔራዊ ፓርኩ በ1923 የተመሰረተ ሲሆን በ1995 ደግሞ የዓለም ቅርስ ተብሎ ተመዝግቧል። ከ7.3 ስኩዌር ኪሎ ሜትር በላይ የሚሰፋ ሲሆን ከ100 የሚበልጡ ሰፋፊ ዋሻዎችንም በውስጡ ይዟል። ታዲያ ከዚህ የበለጠ ብዙ ሰዎችን እየሳበ አንድ ነገርን በውስጡ አካቷል። ይኸውም የሲኦል መንገድ እየተባለ የሚጠራውን የሰዎች መተላለፊያ ነው። መንገዱ ወደ ሲኦል የሚወስድ ነው የተባለው መጨረሻው ትልቅ ዋሻ በመሆኑ ነው። በመንገዱ አልፋችሁ ወደ ዋሻው ስትገቡ ሙሉ በሙሉ በጨለማ የምትዋጡ ሲሆን በአስፈሪነቱ ምክንያትም ሲኦል የሚለውን ስያሜ አግኝቷል። መንገዱ እንደምትመለከቱት እየተጠማዘዘ ወደ ታች የሚወርድና አስፈሪ የሆነ ነው። ዋሻው ካለው ስፋትና የተፈጥሮ ሀብት አንጻርም የበርካታ ጎብኚዎችን ቀልብ ስቧል። አምስተኛ highway to heaven ከ648 ኪሎ ሜትር በላይ የሚረዝም ዮሚንግ ከተማን ከሌሎች በርካታ ከተሞች ጋር የሚያገናኝ ድንቅ መንገድ ነው። ወደ ገነት የሚወስደው መንገድ እየተባለም ይጠራል። ይህንን ስያሜውን ያገኘው መንገዱ ከኤቫስተን እስከ ላይመን እስኪደርስ ድረስ ባለው ድንቅ የሆነ ገጽታ ነው። ይኸውም እንደምትመለከቱት በቀጥታ ወደ ሰማይ እየሄደ የሚመስል ገጽታን እየተላበሰ መንገድ ነው። በከፍታ ተራሮች ላይ ስለሚጓዝ ወደ ደመና ውስጥ ይገባል። ለሚያየውም በመንገድ ላይ የሚያልፉ መኪኖች እውን ወደ ሰማይ እየሄዱ ይመስላል። በዚህም መንገዱ የገነት መንገድ የሚል ስያሜ ሊሰጠው ይችላል። አራተኛ አሊ ኤንድ ኒኖ ስታቹ በዚህ ጊዜ ዓለም ላይ አነጋጋሪ የሆኑ ሐውልቶች ናቸው። በወንድና በሴት ቅርጽ የተሰሩ ሲሆን አሊና ኒኖ እየተባሉ ይጠራሉ። አሊና ኒኖ ልክ እንደ ሮሚዮና ጁሊየት ሁሉ በሀገረ ጆርጂያ ድንቅ የሚባል የፍቅር ህይወት የነበራቸው ጥንዶች ናቸው። ለፍቅራቸው ሲባልም በሀገረ ጆርጂያ ባቱሚ አካባቢ እነዚህ ሐውልቶች የቆሙ ሲሆን ብዙዎችም የፍቅር ሐውልት ሲሉ ይጠሯቸዋል። ሐውልቶቹ የሚሽከረከሩ ሲሆን የጥንዶቹን ፍቅር ለማሳየትም አንዱ ሐውልት በ ሌላኛው ሐውልት ውስጥ ያልፋል። በምሽት ደግሞ ቀለማቸውን የሚቀያይሩ ሲሆን እጅጉን ውብ የሆነ ገጽታንም ይፈጥራሉ። አንዱ ሐውልት በሌላኛው ሐውልት ውስጥ ሲያልፍ የሚሳሳሙ ይመስላሉ። ይህም የተሰሩበትን ዓላማ አጉልተው እንዲያሳዩ ያደርጋቸዋል። ሶስተኛ ዳይመንድ ብሪጅ አሁንም ከሀገረ ጆርጂያ አልወጣንም። በሀገረ ጆርጂያ የኪነ ህንጻ አፍቃሪያንን አፍዝዞ ያስቀረውን ባለ ዳይመንድ ድልድዩ ላስቃኛችሁ። ድልድዩ በሀገረ ጆርጂያ ካኒዮን ላይ ጆርጂያ ተወልዶ ባደጉ የእስራኤል ዜጎች የተሰራ ሲሆን ከመሬትም 280 ሜትር ያክል ከፍታ አለው። የድልድዩ መርገጫዎች ሙሉ በሙሉ በመስታወት የተሰሩ ሲሆን አስፈሪ ገጽታም አላቸው። መሃሉ ላይ ደግሞ በዳይመንድ ቅርጽ ሙሉ በሙሉ በመስታወት መዝናኛ የተሰራ ሲሆን እሱም በዙሪያው ያለውን ተፈጥሮ ለመመልከትና እረፍት ለማድረግ ያግዛል። ታዲያ ብዙዎች በዚህ ድልድይ የሚገረሙ ሲሆን ድልድዩን ለማየት ሲሉ ብቻም ወደ ካኒዮን አካባቢ ያቀናሉ። ከዚህ ድልድይ ውጪ ሳይክሎችን በዚህ ከፍታ ላይ በገመድ ላይ እየነዳችሁ መዝናናት ትችላላችሁ። ይህም ብዙዎች ላይ መዝናናትን ይፈጥራል። ሁለተኛ ሞንኪ ሆት ስፕሪንግ በተለምዶ ጦጣዎችና ዝንጀሮች ውሃን ይፈራሉ። እዚህ ቦታ ላይ ግን ለነዚህ ፍጥረታት መዝናኛቸው ነው። ወደ ሀገረ ጃፓን ልውሰዳችሁ። በዚህች ሀገር አንድ ለሀገሪቱ ትልቅ የሆነ ብሔራዊ ፓርክ ይገኛል። ይኸውም ጆሽን ተስኮገን ፓርክ ነው። በዚህ ፓርክ ውስጥ ደግሞ ዮኩዮ የተባለ ወንዝ የሚገኝ ሲሆን ወንዙ የሚገኝበት ስፍራም የሲኦል ሸለቆ እየተባለ ይጠራል። ይህ ስያሜ እንዲሰጠው ያደረገው በዚህ ስፍራ የሚገኝ ውሃ ሁሉ የሚፈላ በመሆኑ ነው። ታዲያ ይህ የሚፈላ ውሃ በየቦታው እየታቆረ መቀመጡ
ሲመጡ በጫካ ውስጥ ለሚኖሩ ጦጣዎችና ዝንጀሮች ምቹ የሆነ ነገርን ፈጥሮላቸዋል። ይኸውም ጦጣዎቹ ጧትና ማታ ላይ ወደዚህ ስፍራ በመምጣት የሞቀው ውሃ ውስጥ ተኝተው ይዝናናሉ፣ ይታጠባሉ። ብዙዎች ጦጣዎቹ የሚዝናኑበትን መንገድ ሲያዩ ሳቃቸው ይቀርማቸዋል። እንደምትመለከቷቸው ጦጣዎቹ ውሃ ውስጥ ተኝተውና ተቀምጠው ልክ እንደ ሰው ራሳቸውን ያዝናናሉ። ብዙዎችም እነሱን ለማየት ሲሉ ብቻ ወደዚህ ስፍራ ያቀናሉ። አንደኛ፣ ሮዝ ሲቲ ጆርዳን ወይንም በበርካታ አረብ ሀገራት ዘንድ ፔትራ በሚለው ስያሜዋ ትታወቃለች። በሀገረ ጆርዳን የምትገኝ ከመሬት ውስጥ የወጣች ጥንታዊት ከተማ ናት። ከተማዋ ሮዝ የሚለው ስያሜ የተሰጣት በቦታው ላይ ያለው ድንጋይ ቀለሙ ወደ ሮዝ የተጠጋ በመሆኑ ነው። ቦታው ላይ ያለችው ጥንታዊት ከተማ ገና በ1000 ቢሲ አካባቢ እንደተሰራች ተመራማሪዎች ይናገራሉ። ቦታው በተደጋጋሚ በተነሳ የመሬት መንቀጥቀጥ ምክንያት ከፍተኛ ጉዳት ያስተናገደ ሲሆን በ1985ም በዓለም ቅርስነት ሰፍሯል። በ2007 ደግሞ ከዓለም ምርጥ 7 ቅርሶች መካከል አንዱ ነው ተብሎ ተመርጧል። በየዓመቱም ከ1.1 ሚሊዮን የሚበልጡ ጎብኚዎች ይህንን ስፍራ ይጎበኙታል። ቦታው ላይ የጥንት ዘመን ሳንቲሞች፣ መገልገያ ቁሶችና መኖሪያዎች የተገኙ ሲሆን የጥንት ዘመን አኗኗር ምን እንደሚመስልም ቁልጭ አድርገው የሚያሳዩ ናቸው። ፔትራ ከተማ አሁን ድረስ አብዛኛው ክፍሏ ከመሬት በታች ተቀብሮ የሚገኝ ሲሆን ወደፊት እጅጉን ድንቅ የሆኑ ግኝቶች እዚህ ቦታ ላይ ሊገኙ እንደሚችሉ ብዙዎች ይናገራሉ። በዚህም የጆርዳን መንግስት እጅጉን ከሚንከባከባቸው ቅርሶች መካከል ፔትራ ከተማ ዋነኛዋ ናት። ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ ሰብስክራይብ በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ፣ ሁሌም አዲስ።